እንደአንድ የህዝብ ተወካይነት ብልጽግና ፓርቲ መራሽ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ አፍርካል ይህ ፖለቲካል ቤሎ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር የሚያስረክቡ የህዝብ ተወካዮች ምክር ቤት አባላትም በኢፌድሪ ህገ መንግስት አንቀጽ 61 አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ ፈልጋለሁ። አመሰግናለሁ። ጤና ይስጥልን የተከበራችሁ የሃናን አዲስ ለታዊ ዜና ተከታታዮቻችን፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በትህትና ለማስታወስ ወደድኩኝ። እንደተለመደው ይሄ መረጃ ለነጻነት ረፈት ለሚታገል ኢትዮጵያውያን ወገናችን በአጠቃላይ ድምጽ ለመሆን ስለሚረዳ ወዳጆቼ ላይክ በማድረግ እንድትጀምሩ ስል በትህትና ለማስታወስ ወደድኩኝ። በቅድሚያ መረጃውን እናስታውቃችሁ። በመግባባት ተጠናቆ የነበረ ቅዱስ ሲኖዶስ ምልዓተ ጉባኤ በመጨረሻ በ2023ና በሲኖዶስ አባላት መካከል ልዩነትን ፈጠረ። ጉዳዩ ከሽመት ጋር የተያዘ ሲሆን ብፁዕ ቅዱስ አቡነ ማትያስም ያልተጠበቀ ውሳኔያቸውን አሳውቋል። እኛም መረጃውን ወደ እናንተ ለማድረስ ይዘነዋል። የህወሓቱ ጀነራል ንግግር ጉድ እያስባለ ነው። ወልቃይት ራያን በማስፈራራትና አስመልሳለን ማለቱን የተመለከተ መረጃ ይዘናል። ህወሓት በትግራይ በአስገዳጅነት ህዝባዊ ንቅናቄ በሚል የፓርቲ ፖለቲካ ስራ ለመስራት መነሳቱ በትግራይ በኩል ቅሬታን ፈጥሯል። እንዲሁም ከህወሓት መዳፍ ነጻ ያልወጡ የበርገላ አስተዳደሮች አሁንም የመንግስት ያለ እያሉ ነው። በቅርቡ ነጻ የወጡትም ቢሆኑ በሬዎቻቸው የታጣቂዎች ቀለብ በመሆናቸው እርሻ እያረሱ ያሉት ባህያ ነው ተብሏል። መረጃውን ጠቅለል አድርገን እናደርሳችኋለን። በሳውዲ የመን ድንበር ኢትዮጵያውያን በጅምላ እየተገደሉ ነው። በስናይፐርና ሞርታር ጭምር በድንበሩ የሚደርስ የጅምላ ግድያ የተጋለጠበትን መረጃ ይዘናል። ሶስቱም ክልሎች የሚያቀራረብ ስብሰባ እየተካሄደ ነው። አማራ፣ ትግራይ፣ አፋርን የቀድሞ ግንኙነት ለመመለስ በሰላም ሚኒስትር በኩል እየተሞከረ መሆኑን እናያለን። ወደ ኢትዮጵያ ጉራ ብሎ የነበሩ የእስራኤል ዶክተሮች ያልጠበቁት አስደንጋጭ ክስተት ገጠማቸው። የተፈጠረውን ክስተት ጀሩሳሌም ፖስት ያጋራው ሲሆን እኛም ይህን አስደንጋጭ ክስተት በጥንቅራችን በመካተት ወደ እናንተ ለማድረስ ይዘነዋል። እስከ ፍጻሜው አብራችሁን ቆዩም። በቀጥታ ወደ ዝርዝር መረጃዎችን እናልፋለን። ሳይረፍድ ስልጣን ይልቀቁም፣ ምክር ቤቱንም ይበትኑም። ለጠቅላዩ በዶክተር ደሳለኝ ጫኔም ጠቅላይ ሚኒስትር አብይ ዛሬ ለምክር ቤት የ2015 በጀት ዓመት የሥራ አፈጻጸም ሪፖርት በዛሬው ዕለት ባቀረቡበት ወቅት በርካታ ፖለቲካዊና ኢኮኖሚያዊ ጥያቄዎች ከፓርላማ አባላት መካከል ቀርበውላቸዋል። ከቀረቡላቸው ጥያቄዎች መካከል በአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ በኩል የቀረበው ጥያቄም ከረር ያለ ሆኖ ታይቷል። ዶክተር ደሳለኝ ጠቅላዩ ስልጣን ከያዙት ከመጋቢት 2010 ሀገሪቱ ቀውስ ውስጥ የገባች መሆኑን በመግለጽ በዚህም ሀገሪቱ ወደ ተወሳሰቡ የኢኮኖሚያዊና ፖለቲካዊ ቀውስ ውስጥ ገብታ ወደማትወጣበት ቅርቃር ውስጥ የገባች መሆኑን አመልክቷል። በዚህም በአሁኑ ሰዓት ወደ ሁለንተናዊ ቀውስ ውስጥ እየተገባ መሆኑን ያመለከቱት ዶክተር ደሳለኝ ዜጎች በጠራራ ፀሐይ ይታገታሉ፣ ብልጽግና መራሹ ፓርቲ ሀገሪቱ ከገባችበት ቅርቃር ማውጣት ስለማይችሉም ስልጣን ለጊዜያዊ አስተዳደር እንዲያስረክቡ ሲሉም ጠቅላይ ሚኒስትሩን ጠይቋል። በዚህ ማብራሪያቸው ሙሉ አማራ ክልል አዲስ የጦርነት ቀጠና ሆኗል፣ ከፊል ኦሮሚያ በተመሳሳይ የጦር ቀጠና ናቸው። ከ200,000 በላይ ሰዎች በመንግስት ቤታቸው ፈርሶ ሜዳ ላይ ወድቋል። እንደ ብልጽግና ሹማምንት አባባል ህጋዊ ደሃ ተደርጓል። በሚሊዮን የሚጠጉ ሰዎች በጦርነቱና በማንነት ጥቃት ተፈናቅሏል። በሚሊዮን የሚቆጠር ዜጎች ህይወታቸውን አጥቷል። ለዚህ ሁሉ ቀውስ ዋነኛ ተጠያቂ የብልጽግና መንግስትና የእርሶ የጠቅላይ ሚኒስትሩ የወደቀ አመራር ነው ሲሉም ከረር ባለ ገለጻ ሀሳባቸውን አቅርቧል። ለጥያቄያቸው እንደ ምክንያት ከዘረዘሩት መካከል ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ ኢኮኖሚው ታሟል፣ ወጣቶች ሀገራቸው ውስጥ ተስፋ በማጣታቸው ስደትን ምርጫቸው አድርጓል፣ ዜጎች በጠራራ ፀሐይ ይታገታሉ፣ ህዝብ በማንነቱ ተገድዷል፣ የኑሮ ውድነት አስቸጋሪ ሆኗል፣ የስራ አጥነት በመኖሩ ወጣቱ ስደትን አማራጭ አድርጓል፣ የአማራ አንቂዎች መንግስትን በመተቸታቸው ብቻ እየታሰሩ ፍርድ ቤቱ ነጻ ሲላቸው ፖሊስ አለቅም እያለ አስቸጋሪ ሆኗል፣ አማራ አሁንም በጦርነት ቀጠና ላይ ሆኗል፣ ረጅም ጊዜ የኖሩበት መጠለያ ፈርሶባቸው በስልጣን ጥቅም ምክንያት በተፈጠረ የብልጽግናና የህወሓት ጦርነት ብዙ ህዝብ አስጨርሷል፣ ሀገሪቱን ለማስተዳደር ስላልቻሉ ስልጣኑን ለጊዜያዊ አስተዳደር እንዲያስረክቡ ሲሉ ጠይቋል።
የሀገራዊ ቆሱ መፍትሄ አፈላላጊ ኮሚቴ እንዲዘጋጅ አድርጎ ሳይረፍድ ለሀገራዊ ቆሱ መላቢ በጃይሻልም ወይ ሲሉም ዶክተር ደሳለኝ ያክሏል። በነይታ ብልጽግናም ሆነ ፓርላማ ሀገሪቱ ከገባችበት አጣብቂኝ ውስጥ መውጣት ስለማይችሉም ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ ፈልጋለሁ ሲሉም ነው ዶክተር ደሳለኝ ለጠቅላይ ያቀረቡትን ጥያቄ ቋጩት። ካላሳት አንጻር የጠቅላይ ሚኒስትር ምላሽ አካተን ማቅረብ ባለመቻላችን ይቅርታን ጠይቃለን። አሁን ወደ ሌሎቹ መረጃዎች እናልፋለን። ወደ ቀጣይ መረጃ ስናመራ በቅዱስ ሲኖዶስና በአቡነ ማትያስ መካከል አለመግባባት ተፈጠረም። መግለጫ ይሰጣል። ባለፉት ሁለት ቀናት በተካሄደው የቅዱስ ሲኖዶስ መላተ ጉባኤ በመግባባት መንፈስ ወደ ማሳረጊያው ደርሶ የነበረ ቢሆንም በመጨረሻ በተፈጠረው ችግር ግን ብፁዕ ቅዱስ አቡነ ማትያስ በቅሬታ የወጡ መሆኑ ታውቋል። ከዚህ ባለፈም የቀደሙትን የመላተ ጉባኤ ውሳኔዎች ወደ መሬት እንዳይወርዱ በሚያደርግ መልኩም በቀጣይ ሂደቶች ላይም አልተባበርም በማለት የመዝጊያ ንግግር ያደረጉ መሆናቸውን የደረሰን መረጃ አመለክተው ተጠናቆ የነበረው ቅዱስ ሲኖዶስ መላተ ጉባኤ በትላንትና ሁለት ከሰዓት በኋላም ብፁዕ ቅዱስ ፓትርያርክ አቡነ ማትያስ አንድ ወሳኝ ሰው ይሾመልኝ በማለታቸው ነው ያለመግባባቱ መንስኤ ሆነው። የዘጠኝ ኤጲስቆጶሳት ምርጫ በመግባባት መጠናቀቁን ተከትሎም ስለ ትግራይ ጉዞም ውይይት እየተካሄደ በነበረበት ወቅት ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ለሳቸው ልዩ ወረዳትነት የሚያገለግሉ መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የተባሉ አባት ያለ ተወዳዳሪ ለኤጲስቆጶስነት ሹመት ተመርጠውም ሹመቱ እንዲጸድቅላቸው መጠየቃቸው ነው የልዩነቱ መንስኤ ሆነው። ተጠቋሚው በብፁዕ አቡነ ማትያስ የተፈለጉት ለልዩ ጽህፈት ቤታቸውና ለውጭ ጉዳይ መምሪያ በላይ ኃላፊ ሆነው እንዲመደቡ ሲሆን ለዚህም ምልዓተ ጉባኤው ጥቆማቸውን እንዲያጸድቅላቸው ነበር የጠየቁትም። ሆኖም ምልዓተ ጉባኤው አንድ ሰው መሾም ካለበት በውድድር ነው እሱ ጥቆመው እንዲሁም ዴት ተቀብለን እናጸድቃለን። ይህ ከሆነ ጊዜው ተወስዶ ጉዳዩ ለመጪው ጥቅምት የሲኖዶሱ ምልዓተ ጉባኤ መታየት ይችላል። እስከዚያው በይደር እናያዘው የሚል ሀሳብ ያቀረበላቸው መሆኑን የደረሰ መረጃ ያመለከተው ቅዱስነታቸው በዚህ የምልዓተ ጉባኤ ምላሽ ቅር በመሰኘትም እኔ እስከ ዛሬ ድረስ እንዲህና እንዲህ አድርጉልኝ ብዬ አስቸግር ያላውቅም፣ አንድ ቀን ማስቸግር እንዴት ተከላከሉኛላችሁ በማለትም በማሳረጊያ ንግግራቸው ጠበቅ ያለ ኃይል ቃሎች በመጠቀም ቅሬታቸውን የገለጹ መሆኑ የታወቀው። በዚህም ቀደም ብሎ ለጌታቸው ረዳ ደብዳቤም በመጻፍ ፕሮግራም ተይዞ የነበረውን ትግራይ ጉዞን በተመለከተም እኔ ይህንን ጉዞ አላደርግም፣ ከፈለጋችሁ እናንተ መሄድ ትችላላችሁ፣ በተመረጡት እጩ ጳጳሳት ሹመት ላይም ሹመታቸውን ለማጽደቅ እጄን አልጭንም ያሉ መሆኑን የደረሰን መረጃ አክሎ አመልክቷል። ቅዱስ ሲኖዶሱ በዛሬው ዕለት መግለጫ የሚሰጥ መሆኑን ታውቋል። ወደ ቀጣዩ መረጃ ስናልፈ ደግሞ የህወሓቱ ጀነራል ንግግር አነጋገረም። ወልቃይት ራያን በማስፈራራት እናስመልሳለን አሉ። ህወሓት የወልቃይት ራያ ጉዳይ በማስፈራራት ይፈተዋል ያለው አንድ የጦር መሪ ከሰሞኑ መነጋገሪያ ሆኗል። ሉዓላዊ መሬታችንን በማስፈራራት እናስመልሳለን ሲሉም በራያና አላማጣ የህወሓት ታጣቂዎች መስፈርን አላማውን ፍንጭ ሰጥተዋል። ህወሓት ከባለፈው ወር ጀምሮ ታጣቂውን ወደ አካባቢ ማስጠጋት ተኩስ የማሰማት ስራ ሲሰራ ሰንብቷል። ታዲያ በመስፈራራት አካባቢውን መልሶ ለመያዝ ያለ ስብል መሆኑ የህወሓት ጀነራል ሆነ ሰወደ ጊዮርጊስ ከሰሞኑ በአንድ መድረክ ባደረጉት ንግግር አሰምቷል። ጀነራሉ ከትላንትና ወዲያ በአንድ የመጽሐፍ ምረቃ ላይ ተገኝተው ነው ይህንን ያሉትም። ሉዓላዊ መሬታችንን በግድም ቢሆን ማስመለስ አለብን፣ እንዴት እናስመልሳለን የሚል ደግሞ በዲፕሎማሲ በስምምነትና በማስፈራራት እናስመልሳለን ሲሉ ተሰምቷል። የትግራይ ሉዓላዊ መሬት ተወሮ ባለበትና ተፈናቃዮች ባልተመለሱበት ሁኔታ ላይ እያወቁ ገና ለገና የሰላም ተስፋ ተገኘ ብሎ የሚያጨበጭቡ ተጋሮችን ማየት ያሳዝናል ሲሉም ጀነራሉ ተናግሯል። የጦር ጉሰማ ወዳግም ሲያስቀጥሉ ደግሞ ጠላቶቻችን እኛን ለማጥፋት ካራቸውን ስለው እየተጠባበቁ እንደሆነ ያልተረዱ ሰዎች አሉ። ጠላቶቻችን እኛን ለማጥፋት ሁሌም ዝግጁ ናቸው። የትግራይ ህልውናና ደህንነትም በዘላቂነት ለማረጋገጥ ከፈለግን ጠላቶቻችን ዳግም እንዳይተናኮሱን ለአንድና መጨረሻ ጊዜ መደምሰስ አለብን። በየጊዜው እነሱ የለኮሱትን እሳት እያጠፋን መዝለቅ አንችልም። ለዚህ ስኬት ደግሞ ለመስዋዕትነት ዝግጁ የሆነ ትውልድ ያስፈልጋል። ቢያንስ አንድ ትውልድ ለመስዋዕትነት ዝግጁ መሆን አለበት ሲሉ ተናግሯል። በሁለቱ ዓመት ጦርነት የሞቱት ከግማሽ ሚሊዮን ያለፈ ወጣቶች ገና መርዶ ተነግሮ ሳይልቅ እንዲህ ያለ ሌላ ዙር የጦር ጉሰማ ምን ይሉታል? ወደ ቀጣይ መረጃችን ስናመራ ደግሞ የህወሓት ፓርቲ ህዝባዊ ንቅናቄ ጥሪ ተቀባይነትን አጣም። ህወሓት በአዲስ መልክ የህዝቡን ይሁንታ ለማግኘት በትግራይ ህዝባዊ ንቅናቄን ለመፍጠር በስፋት እየተንቀሳቀሰ መሆኑ ታወቀም። ከጦርነቱ በኋላ በትግራይ ህዝብ ውስጥ ሰፊ የሆኑ ቅሬታዎች በመፈጠራቸው ነው ንቅናቄ አስፈላጊ ነው የተባለው። ይሁንና ህወሓት በተለያዩ ጊዜያት የሚጠራቸው ስብሰባዎች ብዙ ህዝብ የማይገኝባቸው በመሆኑ ከሰሞኑ ደግሞ ቤት ለቤት በወረቀት መጥሪያ ደብዳቤዎች በየአዳራሹ እንዲገኙ ጥሪ እየቀረበላቸው መሆኑን ነው ከተሰራጨ ደብዳቤ መረዳት የተቻለው። በዚህ በተሰራጨ ደብዳቤ ላይም ስብሰባ የሚቀር ሰማዕታት እንደ ካህድ ይቆጠራል የሚል አረፍተ ነገር ተካተውበት ታይቷል።
ህዝቡ በጦርነት ውስጥ የነበሩ ልጆቻችን ቁርጡ ይነገረን ረታ ይሰጠን መድኃኒትን ፈልጋለን ማዳበሪያ ቀርብልን ተፈናቃዮች ወደ ቦታቸው ይመለሱ የጦርታ ደሞዛችን ይከፈለን የትግራይ መሃል ሀገር መንገዶች ይከፈቱ የሚሉትና መሳሰሉትን ጥያቄዎች በተደጋጋሚ እያነሳ ሲሆን በአት በኩል እስካሁን ባለው ሁኔታ ለህዝቡ ጥያቄ ምላሽ መስጠት የተቻለው እዚህ ግባ የሚባለው ሆኖ አይታይም። ህወሓት በአሁኑ ሰዓት እንደ ክልሉ ጊዜያዊ መንግስት ለችግሮቹ መፍትሄን ከማፈላለግ ይልቅ የፖለቲካ ስራውን ለመስራት ማሰቡንና በዚህም ህዝባዊ ንቅናቄ በሚል እንቅስቃሴ መጀመሩ በህዝቡ በኩል ቅሬታን የፈጠረ መሆኑን የታወቀው። ወደ ቀጣይ መረጃ ስናልፍ ደግሞ የበርገሌ አርሶ አደሮች በአህያ እያረሱ ነው ተባለም። በሬዎቻቸው በታጣቂዎች ታርደው አልቋል። ከሁለት ዓመታት በላይ በጦርነት ውስጥ የነበሩ የአበርገሌ ወረዳ አካባቢዎች አሁንም አብዛኞቹ ከህወሓት መዳፍ ነጻ ባለመውጣታቸው የተነሳም የግብርና ስራ ማከናወን አልቻሉም ተባለም። ነዋሪዎቹ በወባ እየተዘቃዩ ሲሆን ነጻ የወጡ ቀበሌዎችም ቢሆን የእርሻ በሬዎቻቸው ታርዶ የተበሉ በመሆኑ የአካባቢ አርሶ አደር አህያዎችን ጠምዶ እያረሰ ነው ተብሏል። በ2014-2015 ዓ.ም የእርሻ ወቅት በአበርገሌና ጸሐፍ ገጀራ ወረዳዎች ከ30 ሺህ ሄክታር በላይ ማሳ አልታረሰም።